የአማርኛ ቃላት እማሪያዊና ፍካሪያዊ ፍቺ የሚሉ ሀሳቦችን አንስተን በዚህ ክፍለ ጊዜ ለማየት እንሞክራለን አብርሃም እባላለው ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ የኤኬቲዩ ቤተሰብ እንድትሆኑ ጠይቃለሁ እንግዲህ የአማርኛ ሰዋሰውን ስታጠኑ የአማርኛ ቃላት እማሪያዊና ፍካሪያዊ ፍቺ እንዳላቸው ትገነዘባላችሁ እማሪያዊ ፍቺ ማለት ምን ማለት ነው የሚል ጥያቄ አእምሯችሁ ውስጥ ሊፈጠር ይችላል ብዬ አስባለሁ እንግዲህ አንድ ቃል ያለው ቀጥተኛ ትርጉም ወይም መዝገበ ቃላዊ ትርጉም እሱ እማሪያዊ ፍቺ ይባላል ኦኬ ቀጥተኛ ትርጉም ወይም መዝገበ ቃላዊ ትርጉም ያ እማሪያዊ ፍቺ ይባላል የቃሉ ነገር ግን ደግሞ በሌላ ጎን ፍካሪያዊ የሚባል ደግሞ ፍቺ አለ ፍካሪያዊ ፍቺ የሚባለው ቃሉ ከሚሰጠው ቀጥተኛ ትርጉም ባሻገር ያለው ሌላ ትርጉም እሱ ፍካሪያዊ ፍቺ በመባል ይታወቃል ኦኬ ቃሉ ከሚሰጠው ቀጥተኛ ትርጉም የተለየ ሌላ ትርጉም ሲሰጥ ያ ፍካሪያዊ ፍቺ በመባል ይታወቃል ለምሳሌ ቤት የሚለውን ቃል ብንወስድ ይሄ ቤት ፍካሪያዊ ፍቺ አለው እማሪያዊ ፍቺ አለው ፍካራዊ ፍቺውን ከማየታችን በፊት እማሪያዊ ፍቺውን እንመልከት ቀጥተኛ ትርጉሙ ምንድነው የሚለውን እንመልከት ቤት የሚለው እማሪያዊ ፍቺው በእማሪያዊ ትርጓሜው ግድግዳና ጣሪያ ያለው የሰው ልጅ መኖሪያ ማለት ነው ኦኬ ግድግዳና ግድ እና ጣሪያ ያለው የሰው ልጅ መኖሪያ ማለት ነው ይሄ እማሪያዊ ፍቺው ሲሆን ፍካሪያዊ ፍቺው ደግሞ ምንድን ነው ትዳር ወይም ጠቅላላ ኑሮ ማለት ነው ጠቅላላ ኑሮ እሽ ሀሳቡን የበለጠ ግልጽ ለማድረግ ሌሎች ቃላትን በመዘርዘር የቃላቶቹን እማሪያዊና ፍካሪያዊ ፍቺ ዲስከስ በማድረግ ሀሳባችንን ግልጽ ለማድረግ እንሞክር ኦራይ ሶ የመጀመሪያው ቃል ንብ የሚለውን እንመልከት ንብ ፍካሪያዊ ፍች ያለው እማሪያዊ ፍች ያለው ኦኬ ፍካሪያዊ ፍችውን ከመመልከታችን በፊት እማሪያዊ ፍችውን ብናይ ንብ የምትበር አበባ ላይ የምታርፍ ማር የምትሰራ እሷ ንብ በመባል ትታወቃለች ስለዚህ እማሪያዊ ፍቹ ቀጥተኛ ፍችውን ተመለከትን ነገር ግን ወደ ፍካሪያዊ ፍቹ ስንመለከት ደግሞ ንብ ማለት ምን ማለት ነው ታታሪ ማለት ነው እማሪያዊ ፍቺው ቀጥተኛ ትርጉም ያለው ስለሆነ ለሁላችሁም ግልጽ ይሆናል ብዬ አስባለሁ ወደ ሁለተኛው ደግሞ ስናልፍ እርግብ የሚል ቃል እናገኛለን እርግብ እማሪያዊ ፍቺ አለው ፍካሪያዊ ፍቺ አለው እርግብ እማሪያዊ ፍቺው ጣራ ላይ የምታርፍ ጎጆ የምትሰራ የምትበር ብላችሁ ልትመልሱ ትችላላችሁ ነገር ግን ፍካሪያዊ ፍቺው እርግብ ምንድን ነው የዋህ ማለት ነው ኦኬ ሶ ሌላ ሶስተኛ ቃልም ለመጨመር እንሞክር ለምሳሌ እባብ የባብ ፍካሪያዊ ፍች ያለው እማሪያዊ ፍች ያለው ኦኬ ፍካሪያዊ ፍችው የተደበቀ ሌላ ትርጉም ያለው ነው እማሪያዊ ፍችው ደግሞ ግልጽ የሆነ መዝገበ ቃላት ላይ የሰፈረ ነው ኦኬ ሶ እባብ እንግዲህ እማሪያዊ ፍችው በልቡ መሬት ላይ መሬት ለመሬት የሚሳብ የሚያስፈራ የሚናደፍ እሱ እማሪያዊ ፍችው ነው ፍካሪያዊ ፍችው ደግሞ እባብ መሰሪ ወይም ተንኮለኛ ማለት ነው መሰሪ ወይም ተንኮለኛ ማለት ነው ኦኬ ሌላ ተጨማሪ ቃላትንም እንመልከት አራተኛ ተልባ ተልባ እማሪያዊ ፍቻለው አለው ፍካሪያዊ ፍቺ አለው እንግዲህ የተልባ ፍካሪያዊ ፍቺ በወዳጅነት የማይዘልቅ ቀን አይቶ የሚከዳ ማለት ነው በወዳጅነት የማይዘልቅ በወዳጅነት የማይዘልቅ የማይዘልቅ ኦኬ ቀን አይቶ የሚከዳ ተልባ ደግሞ ያው ሁላችሁም እንደምታውቁት ለምግብነት የሚውል የቅባት እህል አይነት ነው ኦኬ ወደ አምስተኛው የቃል አይነት ደግሞ እናልፋለን አምስተኛውን ቃል ደግሞ እንመልከት ጉንዳን የጉንዳንን እማሪያዊ ፍቺና ፍካሪያዊ ፍቺ እናንተ እንድትሞክሩት ይሁን የአማርኛ ቃላት እማሪያዊና ፍካሪያዊ ፍቺ የተሰኘውን ሀሳብ በዚህ እናጠቃልላለን በሌላ ክፍለ ጊዜ ሌላ ሀሳብ ይዤ የማገኛችሁ ይሆናል ክላሱን ከወደዳችሁት ከስር ላይ ካድርጉት ለሌሎች ሼር አድርጉት በያላችሁበት ሰላም ሁኑ አብሬያችሁ የነበርኩት አብርሃም ነበር ቻ